سلام ود تماروتش انديت ناچو يقطع سرچت تمرتاوينا اساتافي زگچتاچن تجمروال كاون ساعت جمرو بقطتا كانانتا گال 1 ساعت يال ابرن قويتاي مناجرگنو يمي هونو زگچتون ازگچچي ود انانتا بمادرس بيتاليم برانو كاسفصاميچن ميرون مولگيتا انديوم كمل لاي قطتا سرچت استوديو بالماوش گار بگارا بمهون ابراناچو قويتاي مناجرگنو يمي هونو تماروتش انگدي زاري مزي استوديو درس ممهراچو تاگينتوال ممهر دگمو انانتا يمتماروباچو يمتساتفوباچو امست يماتماتيكس طياقيوچن ازگاشتولنال انانتا بيالاچوبت هوناچو قويتاچون كنيا گار بمادرك طياقيوچون ايملساچو يموكراچو ملسوچاچو دگمو بقطتا استوديو سلك مسمراچن 011551551 لاي يدوالاچو يادرساچو ابرن قويتا يمنادرگ نو يميهونو تماروش لزاري ود تزگاچولن طياقيوچ كمال ፋችን በፊት ግን ባሳለፍነው ሳምንት በአለማችንም በሀገራችንም በርካታ ሁኔታዎች ተከናውነው አልፈዋል ከነዚህ ውስጥ ደግሞ እኛ ለእናንተ ለተማሪዎች ቅርበት አላቸው ብለን ያሰብናቸውን መረጃዎች አዘጋጅተንላችሁ ይዘንላችሁ ቀርበናል ወደ ቀዳሚው መረጃችን ስናልፍ እንግዲህ ባሳለፍነው ሳምንት በፈረንጆቹ ሚያዝያ 7 በእኛ መጋቢት 29 ቀን የዓለም የጤና ቀን ተከብሯል የጤና ቀኑ ሲከበር እንግዲህ ፕላኔታችን ጤናችን በሚል መሪ ቃል ነው የተከበረው በመላው ዓለም የዓለም የጤና ቀን እንግዲህ መከበር የጀመረው ከ74 አመት በፊት በፈረንጆቹ ሚያዝያ 7 1948 የዓለም የጤና ድርጅት የተመሰረተበትና የተቋቋመበትን ቀን ምክንያት በማድረግ ከዚህ ጊዜ ጀምሮ ቀኑ የዓለም የጤና ቀን ሆኖ መከበር ጀምሯል የዘንድሮ የዓለም የጤና ቀን ሲከበር እንግዲህ የዓለማችንን አየር የውሃና የምግብ ጥራት መጠበቅና መንከባከብ ላይ ትኩረቱን አድርጎ ተከብሯል እንግዲህ ተማሪዎች የፕላኔታችን ደህንነት የጤናችን መሰረት ነውና ወደፊት ዓለማችንን ደግሞ ይገጥማታል ተብሎ ከሚታሰቡ በርካታ ችግሮች መካከል ግንባር ቀደሙ የአየር ንብረት ለውጥና ከሱ ጋር ተያይዞ የሚከሰተው ተያያዥ ችግሮች ናቸው እንግዲህ ለአየር ንብረት መበከል ዋነኛዎቹ መንስኤዎች በተለይ ከፍተኛውን አስተዋጽኦ የሚያበረክቱት ያደጉት ሀገራት ቢሆኑም እንኳን ችግሩ ሲከሰት ግን ለሁሉም የሚታርፍ ስለሆነ ይሄንን ለመከላከልም ደግሞ በርካታ ስራዎች ይሰራሉ ከነዚህ ውስጥ ግን እኛም በቀላሉ ማድረግ የምንችለው ደግሞ በአካባቢያችን ተክሎችን መትከል ዛፎችን መትከልና እጽዋትን መንከባከብ ነው ስለዚህ ተማሪዎች እናንተም በመኖሪያ አካባቢያችሁ በትምህርት ቤታችሁ ዛፎችን ትከሉ የተተከሉ ዛፎችንም ደግሞ ተንከባከቡ መልክታችን ነው ተማሪዎች ሁሉ ጊዜ እናንተ የወደፊት ሀገር ተረካቢ ናችሁ ይባላል ስለዚህ ወደፊት በመትረካባት ሀገር በመትኖሩባት ዓለም ደግሞ የተስተካከለ የአየር ንብረት እንዲኖር ካሁን ጀምራችሁ ማድረግ ምንችለውን ሁሉ ያደረግን ተክሎችንና ዛፎችን እየተከልን እየተንከባከብን የተስተካከለ የአየር ንብረት እንዲኖረን ወደፊት ከዛሬ ጀምሮ ዛፎችን ተንከባከቡ አባከቡ መልክታችን ነው የመጀመሪያው መረጃችንም ይሄንን ነው የሚመስለው ተማሪዎች ወደ ሁለተኛው መረጃችን ደግሞ ስናልፍ እንግዲህ እንዲሁ ባሳለፍነው ሳምንት መጋቢት 28 ከ126 አመት በፊት ለመጀመሪያ ጊዜ የአኒሜሽን ፊልም ተሰርቶ ወደ ተመልካች የደረሰበት ቀን ነበር እንግዲህ ይህ ለመጀመሪያ ጊዜ ከ126 አመት በፊት ለእይታ የቀረበው የአኒሜሽን ፊልም Humorous Faces Funny Faces የሚል ርዕስ ያለው ሲሆን የ3 ደቂቃ ርዝመት ያለው ድምጽ አልባ ፊልም ነው በረ ፊልሙ በእጅ በመሳልና ተንቀሳቃሽ ስዕልን በመጠቀም የቀረበ ሲሆን እንግዲህ በወቅቱ ለነበሩ ተመልካቾች አስቂኝና አዝናኝ የነበረ የመጀመሪያው የአኒሜሽን ፊልም ነው በዚህ ሁኔታ እንግዲህ የተጀመረው የአኒሜሽን ፊልም 126 አመታትን አልፎ ደግሞ አሁን ላይ ያለበትን ደረጃ ስንመለከት እንግዲህ ብዙ መሻሻሎችን አድርጎ በከፍተኛ ጥራት በኮምፒውተር በመታገዝ በአሁን ሰዓት ከፍ ባለ ደረጃና ጥራት የአኒሜሽን ፊልሞች እየተሰሩ ለተመልካች እየደረሱ ነው ተወዳጅነትን የሚያተርፉ ናቸው እንግዲህ የአኒሜሽን ፊልሞች ሐሳቦችን በቀላሉ ለሰዎች ለማስተላለፍና ለማዝናናት ለማስተማርም ጥቅም ላይ ይውላል ከዚህ በተጨማሪም እንግዲህ በህክምና ሙያም ደግሞ የአኒሜሽን ፊልሞች እንደ አንድ ማስተማሪያ ግብአት ሆነው ጥቅም ላይ ይውላሉ እንግዲህ ተማሪዎች እናንተም
የምትወዱት የምትዝናኑባቸው በርካታ የአኒሜሽን ፊልሞች እንደሚኖሩ አንጠራጠርም። በተለይ ለህፃናት ደግሞ የአኒሜሽን ፊልሞች በጣም ተወዳጅ ናቸው። በቀላሉ ሀሳቦችን ለህፃናት ለማጋራት ለማስተማርና ለመዝናናት ተመራጭ የሆነ መስክ ነው። ህፃናት ብቻም ሳይሆኑ ደግሞ የአኒሜሽን ፊልሞች በአዋቂዎችም ዘንድ በተማሪዎችም በወጣቶችም ዘንድ በጣም ተወዳጅ ናቸው። እንግዲህ የአኒሜሽን ፊልም ዓለማችን ላይ የደረሰበትን የቴክኖሎጂ ደረጃ ስናይና በሀገራችን ያለውን ጅማሮ ስናይ ደግሞ ሰፊ ልዩነቶች ቢኖሩም እንኳን በሀገራችን ውስጥ ይሄ ቴክኖሎጂ ካለመስፋፋቱና በቂ የሆኑ አቅማቸው ትልልቅ አቅም ያላቸው ኮምፒውተሮችን የማግኘት እድሉ አስቸጋሪ ስለሆነ ያለውን ጅማሮ ማድነቅና ማበረታታት አለብን። ተማሪዎች እንግዲህ እናንተም ወደፊት አኒሜተር መሆን የምትፈልጉ ተማሪዎች ልትኖሩ ትችላላችሁ። እንዲሁም በአኒሜሽን ሙያ ላይ መሰማራት የምትፈልጉ ተማሪዎች ልትኖሩ ስለምትችሉ ከወዲሁ የአኒሜሽን ፊልሞች የሚሰሩባቸውን ሶፍትዌሮች ማወቅና የኮምፒውተር አጠቃቀማችሁን ማሻሻል አለባችሁ። ይህን ለማድረግ ደግሞ ቀላሉ መፍትሄ እንግዲህ ዩቲዩብ ላይ አስተማሪ የሆኑ ቪዲዮዎችን ማግኘት ስለምትችሉ እነሱን እያያችሁ ከወዲሁ እውቀታችሁን ማዳበር ትችላላችሁ መልእክታችን ነው። ለዛሬ ያዘጋጀንላችሁ መረጃዎችም እንግዲህ ተማሪዎች እነዚህን ነው የሚመስሉት። ከመረጃዎቹ እንግዲህ ሀሳቦችን አግኝታችኋል ብለን እናስባለን። አሁን በቀጥታ ለዛሬ የተዘጋጁልንን የማትማቲክስ ጥያቄዎች ተከታትለን እንመለሳለን። ስንመለስ ጥያቄዎቹን አዘጋጅቶልን እዚህ ከኛ ጋር ቆይታ ለማድረግ የተገኘው መምህራችንንም የምንተዋወቅ ይሆናል። በቀጥታ ጥያቄዎቹን ተከታትለን ተመልሰን እንገናኝ። We'll be right back.
تماروچ لازاری تزگاجولنن یه مدت یاکی اشته کتاتلن تملسن تگانه این تنالنگدی یاکی اورچون برگامی مایت متفلگو تماروچ دکمو ایتی ویکیت سب میلو یه تلگرام درشاتلی یاکی اورچون یاییاچو مکاراچون مگاتل تچلالاچو یاکی اورچون یه تکاتلاچو دکمو بکات تستیدیوسل کمس مراچن زیرا اندند آمیست هانسا هانسا اند سواراتلی یه دوولاچو ملسوچاچون ادرسون نان تملسوچاچون سکمتا درسون دکمو زاری زیستیدیو تگینیو مهراچن گار وای تن ندارگله من هر انجام دنام نمتا. انجام دنام کجاست؟ دکرمت ریاضی نت قبله زیستیدیو درست ما رو چن لامگز ابرها چوکوی تا لامارکس لاتگینیا کنم سگناله. نیم نانت ل لجوجیون البلاچوی سبت مرتن تقریب ست باچوید زی درس لگابزاتچوی نو کاتین دکافل سلادرگاتچوین چیکام سگناتچول. شی من هر استیراسه هن لینیم ل تماریو چو ماست آگه. سمی ممیران موجشی پلالو ایساب استعماری نیم یه تا ولد کت مراقبت جاموست تگرامو ثوره دکم تبل نیت گنجود اندیا نولتی درجات مرتین که زاو کتمر خوالا دیم میرد نت میانی تمر کت کن کوتهی میتروپولیتانت اینورسیتی کالج نیت تمر کت کزام بحالا و ممیران نت ایسر رو بمنگست لندامت کارگرگل خواهلا و دگل تمرتویتوش سری بگل تمرتویتوش کسرامت بلای سراسر چالو ماتن بازیم گریب لالجوج ریساب تمرتیم که پون است و اصغر گلو بیی آمنالله آمنالله نو اسرامت کلا لادرلم و ماست مارمی آوست برکات تماریو چن افرت هکل استی اندو به حساب نوزاری از زگا جهلن حساب تمرت نولار جمع متاتی است مارکو حساب نبا ماست مار هیده توست اندمن هر وقت آماده ساشون اگر مندن ناو آشچگاروس نگر مندن ناو حساب تمرت بتان کمی آماده ساشون نگاروچ بنی هاگر کمی ساتو یه تمرت زرفوچ مکاکل بتهگبار تمرت منلو حساب تمرت مسکاهون بنبرو نیت مرت عصت عزیزیوچ لیلوچن تمرتوش به من هچو گزی یه لابراتوری میاچ بالم استفاده هچو به تیوری نونجی به تگوار نهچو یه حساب تمرت لیتی میاد درگو یه سر رانو نگار راستچن به تگوار و تیتو نایتن کترن راسون چکه من ندارد بذنو راستچن تک کلمه هن نال مهنا چنی فتشانی من نیب بته یه تگوار تمرت مهنو که لیلوچن تمرتوش لیتی درگوال بازیم کمی از دستور نگاروچ یسرار و نگار راستچنن براساتچن ماست ماری میشلی بذ ستاتم کن راستچن ستاتونی من نگ بذ مرتسلونه کلیلوش مرتوچ یم از دستی زرفویهنو لی کلیلوش مرتوچ لیت یم مرگون نای میلیون نگار بینور بیسو یه حساب مرتنی فرار ناست ماریوچو تنش تماریوچ دست سلام مایلچو یه بیسراب زگی سلامی وزن نتماریوچیم مارر ناست ماریونم یه مفرات نگار سلاله بنزی تنش کرم میلی نگار بینار هن دس کم مایلوت نه یه تمرت کفلوچ مکان کلان دنیوی هن این هن لمار درگین لمعرف انده ممهر یه تمرتون مایا عقلو به تماری چیزن تود داشتن نه مارکی مادرگن مکنیاتم یه سه تمرت و حالا به تکمیلی متعبت هنن علم یه تیازه بهت کلف پاسوارو یه تیازو به سه تمرتن من البته این کامپیوتر تولوی کمّت آلنجی یه کامپیوتر باکبونو یه ماتس اپلیکیشنو چی میتگوار میآوچ نچو پاسوارد نمیگذره تویم چه سوفتی رو میسر را بتمالت یه سلوانه یه حساب تمرت چی کم بسیار استونیت متضرفوچ آندن. لذی خلّون نگر به تگوار زاوتا ماروش ستاتچون مکاتچونم اتکلینیانم نگر ایام مکاری میمارو به مهونو است دستشلو دگمو تمرتو کبر نبلو متاسو سرگمو استگاری نگر ندم مهر شینداو خلّون تمرتوچ به یالتیو تاچنوس برکات دکمی تاچالاتچو که تاچنگار تیاش ناتچو حساب تمرتس به یالت مروچنوس یالو دکمی تانا دینیون نت منی مسلر کی یه حساب تمرت بلد تلت تجربه چن خلّا چنی می‌مند کنایونو کمی تاچن اگر آوچن لبگذات کمی ربط گنزف کمی کلاب لبیت لگنا به بانک یه حساب اسرار به کامپیوتر پروگرامو چن به مسرات بتام به وزرف یه نیه هیو تاچن که حساب وچ ایرلم کلوب نگر
يمسلو كتاريك ياندان دون تمرت بنيو يتاريك ممسلو بهسابن كامروش بمولو الاتاوي كانا قطاتراتشن اما تمرتا قطاتراتشن بتاريكم ياندان دون يسلفنا تشون عمتات يمن قطربت يراساتشن فورمولا يتسرابت يساب تمرتنو بفيزيكسن بكيمستريم بنيد ياندان دو كنترا نغروش منيد كالكترونوش بنيد كلهم نغريتا ساسروت بقطرنو ይሄንን ግንኙነት የሚያደርገው ደግሞ የሂሳብ ትምህርት ነው። ስለዚህ የሂሳብ ትምህርት በሁሉም የሙያ ዘርፎች ውስጥ የሚገባ ትልቅ ተግባር ያለው ትምህርት ነው። ስለዚህ የትምህርቱ በመሰረታዊነት እዚህ ቦታ ነው ብለሽ የምታስቀምጭበት ቦታ የለው። በሁሉም የትምህርት ክፍሎች የሚገባል። በእያንዳንዳችን የለት ተለት እንቅስቃሴ ደግሞ ከምንሰራው ከምንንቀሳቀሰው ሁሉ መኪና የሚነዳው ሁሉ ስፒዱን ካላየ ማወቅ ካልቻለ ፍጥነቱን በቁጥር ካልገመተው ካላየው መጓዝ አይችልም። ስለዚህ የሂሳብ ትምህርት በእያንዳንዱ አንቀሳቃሴ ሁሉ እንድናስብ የሚያደርገን እንደገና ደግሞ ሎጂካል ሪዝኒንግ የሆኑ ነገሮችን በለት ተለት ባስተሳሰባችን ቢሆን ብለን እንደዚህ ብናደርግ እንደዚህ ይሆናል የምንለው ሎጂካል ሪዝኒንግ የሚባል ትምህርት አለ በሂሳብ ትምህርት ዘርፍ። ሶ ባናቀውም ትምርቱ ሙያው ውስጥ ያለው ሰው ቢያቀውም ሌላው ማህበረሰብ ቢያቀውም ነገር ግን በዛ ውስጥ ያሰው ያለፉ የሚሰሩበት የሚኖርበት ሂደት ነው። ይህ በመሆኑ የሂሳብ ትምርት የማይገባበት ቦታ የለም ማለት ነው። ስለዚህ በእያንዳንዱ የህይወታችን እንቅስቃሴ ውስጥ ከቤታችን ጀምሮ ትራንስፖርት ላይ ስንጠቀምም አስበን ነው ስንት ነው መከፍለው ምናምን ስንት መልሳለኝ እያንዳንዱ አቀላላ ከመነላት ነገር ጀምሮ ከማባድስ ከሆኑት እስከምንጠቀምባቸው ቁሳቁሶች ቀመር ድረስ የሂሳብ አስተዋጽኦ ከፍተኛ ነው። እንደው ብዙ ተማሪዎችም እኔ መጨናነቅ አልፈልግም ኢቭን አንድ ሱቅ ሄደን ስንገበያይ እንኳን በቀላሉ ማስላት ምን እንችላቸው ቀላል ሂሳብ ስሌቶች እንኳን አረን ያልጨናነቅም ብለን ወይ በስልክ ነው እና ምን እንጠቀመው ሂሳብ አስጨናቂ ነው ያስጨንቃል አንተ እንደመምህር ያስጨንቃልም ያስጨንቅስ ከሆነ የሰዎች አመለካከት ነው የተማሪዎች አመለካከት ነው በምን መልኩ ማቅለል ይችላሉ? የሂሳብ ትምህርት አስጨናቂ ነው ብዬ አላምን። የሚያስጨንቅ ቢሆን ኖሮ የሁሉ ነገር ባልተፈጠረ ነበር። ነገር ግን ደግሞ ለሚከብዳቸው ሁሉም ሰው በመክሊቱ ነው መስራትም ያለበት ሙያው ዘርፍም የሚፈቅደው ሰው በችሎታው ሲሆን ነው። ስለዚህ ሁሉም ሰው ሂሳብ ይቻል ማለት አይደለም። ነገር ግን ለማይችሉት ደግሞ የሂሳብ ባለሙያዎች የሚፈጥሯቸው ፎርሙላዎች አሉ። የለት ተለት እንቅስቃሴዎችን ለማቅለል ለምሳሌ ሁሉም ሰው ላይችል ይችላል ሂሳብ ካልቻለ ደግሞ የሂሳብ ባለሙያዎች በሚያቀል መልኩ ያም ያሰራር ዘዴ ስለሆነ ካልኩሌተሩን እንዴት አርጎ መስራት እንደሚችል ማወቅም ራሱ ሂሳብ ስለሆነ ማለት ነው እንጂ ያንን ሙያውን ባያውቁት ኖሮ እንዴት አርገው ማባዛት እንዴት አርገው መደመር እንዴት አርገው ማካፈል በካልኩሌተርም እኮ መስራት የማይችል ሰው ይኖራል። ስለዚህ ያንን ማወቅም ራሱ ሂሳብን ማወቅ ነው። ያው በቀጥታም ሆነ በተዘዋዋሪ ሂሳቡን ሰርተናል ማለት ነው። ስለዚህ እነዚህ ሶፍትዌሮች ወይም አፕሊኬሽኖች ሲሰሩ ዋናው ቁልፉ ሂሳብ ባክግራውንዱ በሂሳብ ይሰራና ነገር ግን የሰዎችን ህይወት ለማቅለል አሁን በዘመናዊ መንገድ አሁን ያ ሞደርን ቴክኖሎጂ የምንለው የሚሰራቸው የለት ተለት እንቅስቃሴዎችን ለማቅለል ከሚሰሩ ስራዎች መካከል በሂሳብ ዘርፍም የተሰሩ ስራዎችን መጠቀም ራሱ ሂሳብን መጠቀም ነው። ስለዚህ በራስ መለማመድ የሂሳብ ያሰላል ዘዴዎችን በተለይ አራቱ መሰረታዊ የሂሳብ ስሌቶችን በቀላሉ ተማሪዎች እንዲይዙ ማድረግ መጀመሪያውኑ ከህፃናት ላይ መሰረት አለበት። እነዛን ስናደርግ በምን መልኩ ብናደርግ ነው ልጆቹ ከካልኩሌተር ወይም ከማቴሪያል የሚወጡት ካል የእያንዳንዳችን የለት ተለት እንቅስቃሴ የምናደርግባቸውን መጠቀም ለምሳሌ በእጅ ያሰላል ዘዴ አለ ማባዛት ማካፈል መደመር መቀነስ በጀችን መስራት እንችላለን። በተለይ ህፃናት ላይ ስቲክ ተብሎ በስቲክ ምናምን ያሳያቸዋል በጣም ቀላል የሚሆንላችሁ ይሄንን በጀችን በጣታችን ብንሰራው ማባዛቱን ማካፈሉን ካልኩሌተር ምናልባት ባኒዝ በጀችን መስራት እንድንችል በጀችን ጣቶቻችንን ተጠቅመን መስራት ብንችል ያው ሂሳቡን ነው የምንጠቀም ግን ቴክኒክ ነው ስራውን አቀለለልን ግን ከሂሳብ አልወጣንም። ስለዚህ ሂሳብ ነው ማለት ከመሰረቱ በተለይ ህፃናትን በቀላሉ የሂሳብ
እውቀታቸውን ያዳበሩ የሚሄዱበትን መንገድ አማራጮች ማስፋት አስፈልጊ ነው። እሺ መምህር ዛሬ እንግዲህ የሂሳብ ጥያቄዎች ስለሆኑ ጊዜ ስለሚያስፈልገን በቀጥታ ወደ ጥያቄዎቹ መልሶች እናልፋለን። ተማሪዎች እንግዲህ ጥያቄዎቹን ቀድማችሁ ያልተከታተላችሁ ተማሪዎች በቴሌግራም አድራሻችን ኢቢሲ ኪድስ ላይ ገብታችሁ ጥያቄዎቹን ማግኘት ትችላላችሁ። የመጀመሪያውን ጥያቄ አስተውሰናችሁ እንመለስና መምህራችን ምላሽና ማብራሪያ ይሰጡናል። ወደ ጥያቄው እንላፍ። የመጀመሪያውን ጥያቄ ተማሪዎች አስተውሰናችሁ ተመልሰናል። የቴሌግራም አድራሻችን ኢቲቪ ኪድስ ነው። እዛ ላይ የገባችሁ ጥያቄዎቹን መመልከት ትችላላችሁ። ስልክ ግን ስላለን መጀመሪያ ስልካችንን እንቀበል። ሄሎ ሄሎ፣ ማንን በል? አህመድ ጉዲሳ ከዲላ። እሺ አህመድ፣ እንዴት ነህ? ሰላም። እሺ የዛሬዎቹ ጥያቄዎች እንዴት ናቸው? በጣም ጥሩ ነው። እሺ መመለስ የምትፈልገውስ ጥያቄ? አንደኛ ጥያቄ። እሺ ስለዚህ የመጀመሪያውን ጥያቄ መመለስ ትችላለህ? እሺ ቀጥል። መልሱ መጀመሪያ ኢኩዌሽኑ ምን ነው? 2x - 3 times 5 - 2x እሺ equal to 9። እሺ ይሄ ማለት ደግሞ - 3 times 5 - 25 - 15 ይወጣል። 2x - 15 plus 6x is equal to 9. 2x my Rouleau's transformation mein takwala 2x plus 6 plus 6 yahan na is equal to 9 plus 15 ye mara 6 8x 8x is equal to 24. 8x 24 over 8 over 8 over 8 እናረጋለን። x is equal to 3 ነው። መልሱ ያንደኛው መልስ ኤ ነው። እሺ በጣም ጎበዝ። እንግዲህ እያንዳንዷን ሂደት ነው የነገረን። መምህር የምትለው ነገር አለ ተማሪያችን? አዎ በትክክል መልሶታል። በጣም ጎበዝ ተማሪ ነው። እናመሰግናለን። እንግዲህ አሰራሩንም እሱ በስነ ስርዓት አስረድቶ ጨርሶታል። እሺ እናመሰግናለን ተማሪያችን። እንግዲህ በሰፊው ሐሳቦችን መቀበል ያልቻልነው ሌሎች ጥያቄዎችም ጊዜ ስለሚፈልጉ ነው። ስለደወልክ ስለተሳተፍክ እናመሰግናለን። ተሳትፎ በዚሁ ይቀጥል። እሺ እናመሰግናለን። ስለዚህ ተማሪያችን በትክክል መልሶታል። መምህር የምጨምረው ሐሳብ አለ? ምናልባት ታሳያቸው ለተማሪዎች በቀላሉ አው ሁሉም ተማሪዎች እንዲከታተሉት አሰራሩን እዚሁ ላይ ልስራው። እንግዲህ ተማሪዎች ሂደቱን ደግሞ ምናልባት ያልመለሱትም የተሳሳቱ ተማሪዎች ስለሚኖሩ መምህራችን ደግሞ ያብራራልናል። አዎ በመጀመሪያ እንደዛ አይነት ኢኩዌሽኖች ሂሳብን በሁለት ከፍለን እናያለን፣ አልጀብራና ጂኦሜትሪ ብለን። ይሄ ጥያቄዎችን ኮንቴንትም መጀመሪያ ላይ እንደተከታተሉት በሁለት አይነት መልክ ነው ያቀረብኳቸው ይሄንን በተመለከተ። ስለዚህ ይሄኛው ሊኒየር ኢኩዌሽን ነው። ሊኒየር ኢኩዌሽኖችን በሶልቭ በምናረግበት ጊዜ ወይም በምንፈታበት ጊዜ አራቱን ኦፕሬሽኖችና ህጎች አሉን። ብራኬት መጀመሪያ ማባዛት ይሰራል፣ ወይም ብራኬት ካለ ብራኬትን ቀድመን እንሰራለን። ከዛ ማባዛት ማካፈልያን ቦድ ማስ ህግም ይባላል። በሱ መሰረት እንሰራለን። አሁን እዚህ ጋር ብራኬት ስላለ ይሄኛውን ማባዛት ነው። ብራኬት ማለት ማባዛት ስለሆነ እቺ የጋራ አባዥ ተሆነና መጀመሪያ ብራኬቱን እናስወግዳለን። ስለዚህ ስናባዛው እቺኛዋ 2x - 3 times 5 - 15 ይሆናል። ማይነስ 3 ታይምስ ማይነስ 2x ኔጌቲቭ ሲባዛ በኔጌቲቭ ፖዚቲቭ ስለሚሆን ፕላስ 6x ይሆናል። ዚስ ኢኳልስ ቱ 9 ነው። ከዚህ በኋላ ትራንስፎርሜሽን ሩል እንጠቀማለን። ላይክ ተርም የሆኑትን ደግሞ ቫሪያብሎችን አንድ ላይ እንሰበስባለን። አሁን 6x እና 2x ቫሪያብል ስላላቸው ሁለቱን አንድ ላይ እንደምራቸዋለን። 2x ፕላስ
6x this equals to መቀነስ ከኩልዮናል ሲልፍ መደመር ስለሚሆን 9 ሲደመር 15 አድርገን እንወስዳለን ማለት ነው 2x ሲደመር 6x እዚች ጋር 8x እናደርጋትና 9 ሲደመር 15 24 ይሆናል ማለት ነው ስለዚህ x ብቻውን ለማግኘት እቺኛው ኮፊሺየንት ወይም ተቋሚ ቁጥር ትባላለች በተቋሚ ቁጥሯ በ8 እናካፍላለን x እኩል ይሆናል እቺኛው ተጣፋለናለች ማጣፈት ማለት በማካፈል 8 ሲካፈል ለ8 1 ስለሚሆን ነው 24 ሲካፈል ለ8 3 ይሆናል ስለዚህ መልሱ ልጁ እንዳለ a ላይ 3 የሚል ምርጫ አለልን መልሱ a ይሆናል ማለት ነው በጣም ጥሩ እሺ ማለት ሌላ ሐሳብ አለ ካቀረብክ እንግዲህ በዚህ ላይ ምን እናዳብራለን ነው ልጆች ከሂሳብ ትምህርት ከእያንዳንዱ አዘርፍ የሚያዳብሩት ነገር አለ እዚህ ጋር አራቱንም ኦፕሬሽን ተጠቅመናል ማባዛትን ተጠቅመናል ማካፈልን ተጠቅመናል መቀነስን ተጠቅመናል በዚህ ውስጥ አንደኛው የማሰብ ችሎታችን ሁለተኛ እይታ ነው እይታ ማለት እቺ ኔጌቲቭ 1 ሲያባዙ እያንዳንዱን ምልክቶቹ ጭምር አብረው እንደሚቀየሩ ያስተሳሰብ ስኪል እንለው ክህሎታቸውን እንዲያዳብሩ የማድረግ ዘዴ ነው ሌላው ማስተዋልን ነው የሚለምዱት እዚህ ጋር በምን መልኩ ነው የሚያስተውሉ እያንዳንዷን ሲያባዙ ትራንስፎርሜሽን ሩል ሲከተሉ መቀነስ ከኩልዮናል ሲልፍ እንዴት መደመር እንደሚሆን እንደገና ላይክ ታርሞች እንደሚሰበሰቡ እነዚህን ችሎታዎች የሚያዳብሩበት የሂሳብ ትምህርት ዘርፍ አልጀብራ መሆኑን ከዚሁ እንዲረዱት ለማድረግ የተጠቀምኩበት ጥያቄ ነው። በጣም ጥሩ መምህር ጥሩ ማብራሪያ ነው የሰጠው በጣም እናመሰግናለን። አረፍበል ወደ ተማሪዎች እንግዲህ የመጀመሪያው ጥያቄ ተማሪያችንን በትክክል መልሶታል መምህራችንም ተጨማሪ ሐሳቦችንና ጥሩ ማብራሪያዎችን አሳይቶን በጥሩ ሁኔታ ተገንዝባችሁታል። ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄን ተከታትለን ተመልሰን እንገናኝ። ተማሪዎች ሁለተኛው ጥያቄ አስተውሰን ተመልሰናል። በስልክ መስመራችንም ላይ ተማሪ አለን። ሄሎ ሄሎ ሄሎ። አቤት ማንም በል። ብሩክ ግዛቴ ከአዲስ አበባ። ብሩክ እንዴት ነህ? ደህና። ጥያቄዎቹ እንዴት ናቸው? አሪፍ ናቸው። እሺ አንተ የትኛውን ነው መመለስ የምትፈልገው? የሁለተኛውን ጥያቄ። እሺ የሁለተኛውን ጥያቄ መመለስ ትችላለህ። ቀጥል። ጥያቄው የሚለው the sum of three consecutive integer is negative 57 what is the largest integer ነው የሚለው። አሁን ለዚህ ጥያቄ መልሱ የሚሆነው መጀመሪያ three consecutive integer ማለት ሶስት ተከታታይ ድፍን ቁጥሮች ማለት ነው። እነዚህን ሶስት ተከታታይ ድፍን ቁጥሮች ደግሞ ለማግኘት አንድ ቫሪያብል ክለን x እንለዋለን። x ላይ ተከታታይ ቁጥሮች ለማግኘት አንድ ቁጥር እንደምራለን። ለዛ x + x + 1 + x + 2 እኩል ይሆናል ኔጌቲቭ 57 እንላለን። እሺ x ሶስቱን ትራንስፎርሜሽን በመጠቀም ሶስቱን ስንደምራቸው 3x ይመጣል። ሲደመር አንድ ሲደመሩ ለ3 ነው 3x + 3 = negative 57 ይመጣል። ለዛው plus 3 የምትለውን እናሻግራታለን። በምናሻግርበት ጊዜ minus 3 ይሆናል። በዚህ ጊዜ ሁለት ድፍን ቁጥሮችን በመንቀነስ ጊዜ negative አርገን እንደምራቸዋለን። ስለዚህ negative 60 ይመጣል negative 60 ማለት ነው። ለዛ 3x እኩል ይሆናል negative 60 ለሶስት ለሶስት እናካፍለዋለን። ለዛ x እኩል ይሆናል ኔጌቲቭ 20 ይመጣል። እና ጥያቄው ላይ የሚለው the largest integer ስለሆነ ቀደም የተጠቀምነው +2 የሚለው እዚህ ጋር እንደምራለን። ኔጌቲቭ 20 +2
نيجاتيف 18 ይመጣል ማለት ነው ለዛ መልሱ የሚሆነው نيجاتيف 18 ሲ ማለት ነው በጣም ጎበዝ ልጅ መምህር እስቲ ምን ሐሳብ አለክ አዎ በጣም ጎበዝ ልጅ ነው በሚገርም ሁኔታ ነው ከሐሳቡን የሚተረዳው ተከታታይ ክትሮች እንዴት እንደምናገኛቸው እሱ ራሱ በደንብ ነው አብራርቶ የነገረን በጣም ጎበዝ በርታ ነው የምንለው ሰምተሃል አይደለ ተማሪያችን አዎ ሰምቻለሁ ስንተኛ ክፍል ነህ ሰባተኛ ክፍል በጣም ጎበዝ ልጅ በጣም ጥሩ አድርገህ ነው ያብራራህልን በትክክል ነው የመለስከው በጣም አስደስተህናል በጣም እናመሰግናለን ተሳትፎክ በዚህ ይቀጥል እሺ እሺ እናመሰግናለን እሺ ሰላማል እንግዲህ ተማሪዎቻችን በጥሩ ሁኔታ ነው ዛሬ ደግሞ ሰፊ ማብራሪያ እየሰጡን ነው መልሶቹን እየመለሱ ያሉት መምህር እንጨምራው ነገር አለ እሺ አሁን እንዳጠቃላይ አድርጌ እስኪ ያሰራሩን ያልጁ ሰርቶታል ግን እኔም ቢሆን ልድገመው ለሌሎች ተማሪዎች ስል እሺ እሺ ሁለተኛው ጥያቄ እንግዲህ ጥያቄን የሚያወራው ስለ ተከታታይ ቁጥሮች ነው ግን ተከታታይ ቁጥሮች በሚነልበት ጊዜ ብዙ ተከታታይ ቁጥሮች አሉ። ተከታታይ አሁን ድፍን ቁጥሮች ብለውታል ተከታታይ ተጋማሽ ቁጥሮች ምንላቸው ተከታታይ ይሄ ኦድ ምንላቸው ኢ ተጋማሽ ቁጥሮች አሉ። እንደገና ደግሞ በብዜቶችም ይሰላል ብዙ አይነት ናቸው ያሰራር ሂደታቸው። አሁን እዚህ ጋር ግን ተከታታይ ስላለ ተከታታይ ከሆነ ደግሞ አሁን ተከታታይ ድፍን ቁጥሮች በመካከላቸው ያለው ዲፈረንስ አንድ አንድ ስለሆነ አንዳንድ እየደመርንባቸው እንሄዳለን። ስለዚህ አሰራራችን የሚጀምረውን ቁጥር x ካልነው ከዚህ ቀጥሎ የሚመጣው plus x plus 1 ይሆናል ማለት ነው። ምክንያቱም በአንዳንድ ነው ድፍን ቁጥሮች የሚለያዩት። የሚቀጥለው ቁጥር እዚሁ ላይ አንድ ስንደምርበት x plus 2 ብለን እንሄዳለን ማለት ነው። ምክንያቱም እዚህ ላይ አንድ ስንደምርበት አንድ ሁለት ከዚህ ቀጥሎ የሚመጣውን ስለምናደርግ እኩል ይሆናል ኔጌቲቭ 57 ነው የተሰጠነው። ስለዚህ እነዚህ ተከታታይ ቁጥሮች ለማግኘት xx ቅድም እንዳልነው ተመሳሳዮችን እንደምራቸዋለን 3x ይሆናል ማለት ነው። 1 እና 1 ሲደመር 2 3 እናደርጋቸዋለን ኢስኮስ ኔጌቲቭ 57 ነው። አሁን በትራንስፎርሜሽን ሩል እቺኛው መደመር ከሆነች ከእኩል ይሆናል ስታልፍ አሁን መቀነስ ትሆናለች የሚለውን ይዘን እንሄዳለን። ኔጌቲቭ 57 ማይነስ 3 እናደርጋታለን። ኔጌቲቭ ኔጌቲቭ ቁጥሮች ደግሞ ራ ቁጥሮቹ ይደመራሉ ምልክታቸው ግን ኔጌቲቭ ሆኖ ይቀጥላል። 3x ኢዝ ኢኳልስ ቱ ኔጌቲቭ 60 እናደርጋለን። አሁን xን ብቻዋን የምጀምረውን ቁጥር ስለምንፈልግ ኦቨር 3 ኦቨር 3 ያድርገን የxን ዋጋ እናገኛለን። x ኢዝ ኢኳልስ ቱ ኔጌቲቭ 20 ይመጣል። አሁን ትንሹ ቁጥር በኔጌቲቭ የምንደምርበት ነው ትልቁ ቁጥር የሚሆነው ሁለት የምንደምርበት ትንሹ ቁጥር መጀመሪያ x ነው ያገኘነው ነው ማለት ኔጌቲቭ 20 ግን ሶስቱንም ቁጥሮች ፈልገን ማወዳደር እንችላለን። የመጀመሪያው x ኔጌቲቭ 20 ነው x plus 1 ስናደርገው ኔጌቲቭ 20 plus 1 ኔጌቲቭ 19 ትሆናለች ማለት ነው። አሁን ኔጌቲቭ 19 ማለት ይሄኛው መደመር ሲሆን እየቀነስን ነው የምንሄደው መቀነስ ሲሆን እየደመርንበት ነው የምንሄደው በኔጌቲቭ ህግ ማለት ነው። እስኪ ደግሞ x plus 2 ምናደርገው ኔጌቲቭ 20 plus 2 ስናደርገው ኔጌቲቭ 18 ይመጣል። አሁን ሶስቱ ተከታታይ ቁጥሮች ማለት ኔጌቲቭ 20 ኔጌቲቭ 19 እና ኔጌቲቭ 18 ነው። በዚህኛው ህግ አሁን ትልቁ የምንለው what is the largest number ስላለ ኔጌቲቭ 18 ነው። ኔጌቲቭ 18 ስናወዳደር በአብሶሉት ቫልዩ ትንሹ ትልቅ ቁጥር ነው በኔጌቲቭ። ስለዚህ ይሄን አብሶሉት ብናስገባው ይሄ ትንሽ ነው ሱ በኔጌቲቭ ደግሞ ትልቅ ነው ብለን እንወስደው እሱ ነው። ወይም ደግሞ በኔጌቲቭ በብድር አድርገን ነው ለልጆቹ የምናስተምራቸው 20 ብር ከተበደረሰውና 18 ብር ከተበደረሰው ወደው የትኛው ነው ቀላል ብለን ትንሽ የተበደረው ትልቅ ቁጥር ነው አድርገን ነው በመልክት እናስረዳቸው። ስለዚህ ኔጌቲቭ 18 የሚለው መልስ ይሆናል ማለት ነው። ስለዚህ ልጅ በትክክል ነበር ይመለስ። በጣም እናመሰግናለን። እንግዲህ መምህር ተማሪዎችን ቢመልሱ ምናልባት ደግሞ ቤታቸው ሆኖ ሞክረው የሚሳሳቱ ተማሪዎች ስላሉ በምን መልኩ ትክክለኛው መልስ ማግኘት እንደሚችሉ እንደዚህ አድርገህ አብራርተህልናል በጣም እናመሰግናለን። ተማሪዎች እንግዲህ የዛሬ ተዘጋጁልንን የማቴማቲክስ ጥያቄዎች መምህራችን እየሰራልን እናንተም እየተሳተፋችሁ የሶስተኛው ጥያቄ ጋር ደርሰናል። ዘግይታችሁ ደግሞ ዝግጅታችንን መከታተል የጀመራችሁ ተማሪዎች ኢቲቪ ኪድስ ላይ ገብታችሁ ጥያቄዎቹን ማየትና አሁንም ባለው ቀሪ ሰዓት መሞከር ትችላላችሁ። የሶስተኛውን ጥያቄ ተከታትለን ተመልሰን እንገናኝ።
ተማሪዎች ተመልሰን ተገናኝተናል። ሶስተኛውን ጥያቄ አስተውሰን በቀጣይ ስልክ መስመራችን ላይ ተማሪ ያለን ተማሪያችንን እንቀበል። ሄሎ ሄሎ። አቤት። ስሜ ፍቅር መለስ ይባላል። የምደውለው ከአዲስ አበባ ነው። እሺ፣ በጣም እናመሰግናለን። ስንተኛውን ጥያቄ ነው የምትመልስልን? እኛ የሶስተኛው ጥያቄ ጋር ነን። አይ የሶስተኛው ጥያቄ ነው። እሺ፣ በጣም ደስ ይለናል። ስለዚህ ጥያቄውን መመለስ ትችላለህ። ጥያቄውን ቆይ ስክሪን ላይ ይታይልሃል። እስከዛ ግን የዛሬዎቹ ጥያቄዎች እንዴት ነበሩ? አሪፍ ናቸው፣ ያሳትፋሉ። በደንብ ያሳትፋሉ። አ እሺ፣ አሁን ይኸው መመለስ ትችላለህ። ቀጥል ተማሪያት። እሺ፣ አይታየም ጥያቄው? ይታየኛል። እሺ፣ ቀጥል መልስህን። The area of a square is 81 cm. What is the length of a square? እሺ፣ አሁን ስኩዌር ሁሉም ጎኖቹ እኩል ናቸው፣ ይኳል ናቸው። ለዛ አሁን ትንሽ ሲባዝ በትንሽ 64 ስለሆነ 7 ሲባዝ በ7 49 ስለሆነ 6 ሲባዝ በ6 36 ስለሆነ 9 ሲባዝ በ9 81 ስለሆነ እሺ፣ ቀጥል። 9 ሲባዝ በ9 81 ሴንቲሜትር ኤ ነው መልሱ። እሺ፣ እናመሰግናለን። በትክክል መልሳል። መምህር እስቲ ሚልህ ነገር ካለ። ጎበዝ ልጅ ነው። 7ኛ ክፍል ነው መሰለኝ ያለው። ስንተኛ ክፍል ነህ? ይፈታ 7ኛ ክፍል ነው። 3ኛ ነው። 3ኛ ክፍል ሆነክ ነው የመለስከው? በጣም ጎበዝ ልጅ። እሺ መምህር፣ ሰፋ አካዳሚ ጎበዝ ልጅ። እሺ ቀይ መምህር፣ እስቲ ምን ሀሳብ አለህ? ይህ በጣም የሚገርም ልጅ ነው። ስለ ስኩዌር 3ኛ ክፍል ሆኖ አይማርም ይመስለኛል። እኔ እንደማውቀው ቢያንስ ስለ ስኩዌር ያለው 8ኛ ክፍል ላይ ነው። እና ይሄ ልጅ አሁን ልዩ ታለንት ያለው ልጅ ነው። እጅግ በጣም እናመሰግናለን። በጣም በርታ፣ ጎበዝ ልጅ ነህ። እንግዲህ ሂሳብ ትምህርት ትወዳለህ? ስለዚህ ቀድመክ ነው ትምህርቶችንም ከክፍልክ በላይ የሆኑ ጥያቄዎችንም ትሞክራለህ ማለት ነው? አዎ። የዛብ ማን ነው የሚያግዝክ? እቤት አዲስ አባቴ ነው የምፈልገው ነገር ሞልኛል። ለዛ በደንብ እማራለሁ። ስለዚህ በትምህርትህ ላይም እገዛ ያደርጉልሃል? እሺ ፍቅር፣ በጣም ነው የምናመሰግነው ስለደወልክ ስለተሳተፍክና እንደዚህ ከክፍልክ በላይ የሆነ ጥያቄንም በጥሩ ማብራሪያ ስለመለስክልን እናመሰግናለን። በዚሁ በርታ ጎበዝ። እሺ እሺ፣ አመሰግናለሁ። መልካም ቀን። እሺ፣ መልካም ቀን ላንተም። እሺ መምህራችን፣ የሶስተኛው ጥያቄ እንቀጥል። እሺ፣ በጣም የሚገርም ልጅ ነው። እስኪ ለሌሎችም እንዲሆን በጋራ እንስራው። እንግዲህ ቅድም ስንጀምር እንዳልነው የሂሳብ ትምህርቶችን በሁለት ከፍለናቸዋል፣ ጂኦሜትሪ እና አልጀብራ ብለን። አሁን ደግሞ ወደ ጂኦሜትሪ ጥያቄዎች ነው የገባ ነው። ጂኦሜትሪ ላይ ደግሞ እነዚህ ፕሌን ፊገር እና ሶሊድ ፊገር ብለን የምንከፍላቸዋሉ። ይሄኛው ከፕሌን ፊገሮች መካከል ነው። ስለዚህ ስኩዌር መጀመሪያ ፕሮፐርቲ ኦፍ ኢች ፊገር አለው። የእያንዳንዱ ምስል የራሱ የሆነ ፕሮፐርቲ አለው። አሁን ስኩዌር ልጁም እንዳለው አራቱም ጎኖቹ እኩል የሆነ ስኩዌር እንለዋለን ብሏል። ስለዚህ ይሄም ሌንግዝ ነው፣ ሌንግዝ ነው። ስለዚህ ኤሪያ ደግሞ ስንፈልግ ኤሪያ ማለት ስፋት ማለት ነው። ስፋት የአንድ ምስል ገጽታ በስኩዌር ዩኒት ሲለካ ማለት ነው፣ ወይም በካሬ በአማርኛው በካሬ ሲለካ ምን ያህል ይሆናል ነው። ይሄኛውን ለማግኘት ኤሪያ ኢኳልስ ቱ ሌንግዝ ታይምስ ሌንግዝ ነው የምንለው። ይሄኛው ሁሉም ጎኖቹ እኩል ስለሆኑ፣ ስለዚህ ኤሪያ ኢኳልስ ቱ ሌንግዝ ስኩዌር ነው። የዚህኛው ግን ኤሪያው ተሰጥቶናል 81 ሴንቲሜትር ስኩዌር የሚል ተሰጥቶናል። ኢኳልስ ቱ ኤል ስኩዌር። እንግዲህ አሁን በእነሱ ሌቭል አንድ ቁጥር ራሱ በራሱ ተባዝቶ 81 የሚሰጠን ብለን ነው የምንፈልገው። አንድ ቁጥር ራሱ በራሱ ተባዝቶ 81 የሚሰጠን ወይም ደግሞ ከፍ እያሉ ሲሄዱ እችኛዋን ስኩዌር ወደዚህ ስናሳልፋት ራዲካል ትሆናለች። ስለዚህ ቺ ኤል እኩል ይሆናል ራዲካል 81 ሴንቲሜትር ስኩዌር ብለን እናስቀምጣታለን። እቺ 81 ሴንቲሜትር ስኩዌር እንግዲህ ራዲካል ባለ ትርጉሙ የሀው ቱ ፋይንድ ነምበር ዊች ኢዝ መልቲፕላይድ ባይ ኢት ሰልፍ ኢዝ 81 ሴንቲሜትር ስኩዌር ብለን የምንፈልግበት ነው። ሶ ልጁ እንዳለው የምናገኘው 9 ሴንቲሜትር ስኩዌር። በዚችኛዋ ላይ ግን ራዲካልን ስናሳልፋት ፕላስ ኦር ማይነስ ብለን ነው። ምናልባት ከፍ ያለው ልጆች
ይችኛው ኤል ስኮልስ ብለን ቻራዲካልስ እናሳልፋት ፕላስ ኦር ማይነስ ተብሎ ነው የሚሄደው በቀደም በአልጀብራው ህግ ቢሆን ኖሮ ማለት ነው። በጂኦሜትሪ ህግ ግን ሌንግዝ ኔጌቲቭ አይሆንም። ኔጌቲቭ ስለማይሆን እኛ ፖዚቲቭ ዋን ብቻ ወስደን 9 ሴንቲሜትር እናረጋታለን። ስኩዌሯም ሴንቲሜትር ወስጥወጣ ትጣፋለች። አንደኛው ሴንቲሜትር ብቻ ተቀላለች። ስለዚህ 9 ሴንቲሜትር ይመጣል ማለት ነው። እንግዲህ ተማሪዎች በዚህ አጋጣሚ ማወቅ ያለባቸው እያንዳንዱ ፊገር የራሱ ፕሮፐርቲ አለው። ለምሳሌ እቺን ሬክታንግል ባረጋት ነው እቺ ሌንግዝ ታይምስ ዊድዝ ብሎ ነው የሚሄደው እንጂ ሌንግዝ ስኩዌር ያደርግ ነው። እኛ ስኩዌር ብለን ስለለየ ነውና ምስሉን አይዲንቲፋይ አድርገን ስላስቀመጥ ነው። በዛ አጋጣሚ ይሄን እንዲለዩልን ነው። እንግዲህ በሁለቱ ዘርፍ ሲሰላ ደግሞ አንዳንድ ጊዜ ፋክት የሆኑ ነገሮች አሉ። ሎጂካል ፋክት ምንላቸው መለወጥም አንችለው። አሁን ለምሳሌ ኔጌቲቭ ይሆናል ባልጀብራ ህግ ብለናል። ቅድም በሰራንበት ይሆን ኔጌቲቭ ፖዚቲቭ እንጠቀማለን። እዚህ ጋር ስንመጣ ፖዚቲቭ ያደረግንበት ሌንግዝ ኔጌቲቭ ስለማይሆንና በአብሶሉት ቫልዩ ምንጠቀምበት ባልጀብራው ሌንግዝን ኔጌቲቭ ሁሉ ጊዜ በአብሶሉት ስለምንጠቀመው እቺኛዋን በዛች እንዲረዳት አስተማሪ በጣም እናመሰግናለን። እንግዲህ ተማሪዎችም በጥሩ ማብራሪያ ጥያቄው እንደተመለሰላቸው ተስፋ እናደርጋለን። አሁን ወደ አራተኛው ጥያቄ እናልፋለን። የአራተኛው ጥያቄ ተከታትለን ተመልሰን እንገናኝ። ተማሪዎች እንግዲህ ለዛሬ ተዘጋጁልን የማቴማቲክስ ጥያቄዎች እየመለሳችሁ እየተሳተፋችሁ መምህራችንን ምላሽና ማብራሪያ እየሰጡ የአራተኛው ጥያቄ ጋር ደርሰናል። አሁንም በስልክ መስመራችን ላይ ተማሪ ያለን። ሄሎ ሄሎ። አቤት። ማንም በል ራሂል በቀለ ከደብረማ። እሺ ራሂል፣ ትንሽ ድምጽሽን ከፍ አድርጊልን። እሺ። የአራተኛው ጥያቄ ጋር ነን። አንቺ ማራተኛው ጥያቄ ነው የምትመልሹ? እሺ። ስለዚህ አራተኛውን ጥያቄ መመለስ ትችያለሽ። እስከዛ ግን የዛሬዎቹ ጥያቄዎች እንዴት ነበሩ? ቀለናቸው። ቀለውሻል? አዎ። ሁሉንም ነው ማለት ነው አንቺ የመለሽው? አይ ጥያቄው ብዙ ስላልደረሰኝ ያደረሰኝ መልሳል። እሺ። ሌላ ጊዜ ደግሞ ኢቲቪ ኪድስ የሚለው ላይ ጥያቄዎች ያለፉሽን እያየሽ በደንብ መመለስ ትችያለሽ። እሺ። በቴሌግራም አድራሻችን ማለት ነው። እሺ። ስለዚህ አሁን ጥያቄውን መልሽልን። እሺ ጥያቄውን። እሺ ቀጥ። ስክሪን ላይ። እሺ ስክሪን ላይ አሁን አልታየሽም? እየታየከው ነው አልታየሽም? ኢፍ በርሰ 3000 ኢዝ ኢንቨስትድ አት 6% ሲምፕል ኢንተረስት ፐር አመንት ዋት ዊል ቢ ዘ ኢንተረስት አፍተር 5 ይርስ የሚለው ኢንተረስቱን በአምስት ይል 3% እና ፕሪንሲፓሉ 3000 ሆኖ ኢንተረስቱ ስንት ነው ለሚለው ኢንተረስቱን ለማግኘት ፒአርቲ የሚል ፎርሙላ እንጠቀማለን። ፕሪንሲፓሉ 3000 ነው፣ ሬቱ ደግሞ 3% ነው እና ይሉ 5 ነው። ይህንን በማባዛት 3000 ታይምስ 3% ቢለው 300ኛ ሲባዛ በአምስት እናደርጋለን። ከዛ 3000 ሲባዛ 300 ነው 300ኛ ታይምስ 5 ኢኳል ቱ 450 ይሆናል። ስለዚህ መልሱ ዲ 450 ብር ነው። በጣም ጥሩ። እሺ በትክክል መልሰሽልናል። በጥሩ ማባሪያ አይደል መምህር? አዎ። በጣም ብዙ ተስፋ አለን። ልጆች በሂሳብ ትምህርት ላይ በጣም ጎበዞች ናቸው። ትኩረት ሰጠውም ያው ታዲያ ብዬ ገምታለሁ። አሁን ልጅቷም የሰራችበት መንገድ በትክክል ነው የሰራችው። በጣም ጎበዝ ልጅ ናት። ስለዚህ ዛሬ ተሳታፊዎቻችን በጣም አስደስተውካል። አዎ። በሂሳብ ላይ እንግዲህ አንዳንድ ጊዜ ያው ቅድም ስንጀምር እንዳልነው ትምህርቱን ይፈሩታል ብለን አስበን ነበር፣ ግን አሁን እንደምናየው ከሆነ ደግሞ በጣም ብዙ ተሳታፊዎች አሉ። ብዙ የሚወዱት ተስፋ አለ ማለት ነው። እሺ እሺ። ተማሪያችን ጋር ጨርሰናል። እሷም እንትን ብላለች። እሺ መምህር፣ የአራተኛው ጥያቄ ላይ ያንተን ተጨማሪ ሀሳቦች እንሰድ። እሺ
አራተኛው ጥያቄ ደግሞ ሳዋጣው مناسبه ነው መጀመሪያ ያወጣሁት ሂሳብ በሁሉም መስኮች እንደሚገባና በቢዝነስ ውስጥ ምን ማረው ለምሳሌ እና አካውንቲንግ ኢኮኖሚክስ እነዚህን ትምህርቶችን በሂሳብ ውስጥ እንደሚያልፉ ለማሳየት ይችኛዋ አሁን ስለ ኢንተረስት ማለት ወለድ ማለት ነው ለምሳሌ በባንክ ቤት የሚሰራበት ሁለት አይነት የወለድ አይነቶች አሉ ድርብ ወለድና ነጠላ ወለድ ምን ነው ይችኛዋን ጥያቄ ያወጣሁት ሲምፕል ኢንተረስት ማለት ነጠላ ወለድ ከሚለው አንዷን ብቻ ፓርቶስ ጂን የሰለዋት እንግዲህ እነዚህን የሚጠቀሙባቸው በተለይ ባንኮች ይጠቀሙበታል ስለዚህ ከዚህኛው ጥያቄ ላይ አራተኛው ጥያቄ መጀመሪያ ጊቨን እናወጣለን እንደዚህ አይነት ጥያቄዎች ሲመጡ እንዳንሳሳት ለይተን ለማወቅ principal ማለት መጀመሪያ principal መጀመሪያ ላይ ከባንክ ከሆነ የተበደርን እኛ ደግሞ ያስቀመጥነው ዲፖዚት ያደረግነው ከሆነ ራሳችን ዲፖዚት አድርገን በሚቀጥለው ሲኒድ ባንኩ ለኛ ወለድ ያሰለልናል ስለዚህ እሱን የምናቀበት መንገድ ነው so principal ማለት የመጀመሪያ የተቀመጠው ወይም ለኢንቨስትመንት የተጠቀምንበት ገንዘብ ማለት ነው እዚህ ጋር የተሰጠን 3000 ብር ነው ከዛ ቀጥሎ የተሰጠን interest ነው ለምሳሌ የኛ ጋር ኢንተረስት 7% ነው በአመት 7 ብር ማለት ነው 100 ብር የሚወልደው ግን እዚህ ጋር የሰጣሁት እኔ 3% አድርጌ ለካልኩሌሽን እሱ ምን እንለዋለን ሬት እንለዋለን ሬት 3% ነው ከዛ ምን ያህል ጊዜ ይቆያል ኢንቨስትመንቱ ለ5 አመት ለ10 አመት በረጅም ጊዜ ባጭር ጊዜ ይቀር ተብሎ የሚያወጡት ቢዝነስ ፕላን የሚያወጡት ሰዎች የሚያወጡት ነው ታይም እንለዋለን እሱ 5 ይርስ በያወጡቻለሁ እዚህ ጋር 5 years no so what will be the interest after the end of 5 years no ከአምስት አመት በኋላ ምን ያህል ኢንተረስት ይኖረናል ኢንተረስት ምን ያህል ወለድ እናገኝለታለን ስለዚህ እቺን ለማስላት ፎርሙላችን ኢንተረስት እኩል ይሆናል p r t በመጀመሪያ እቺ capital r small r over 100 ምክንያቱም እቺ percent ምንላት በpercent ስለሚለው ስለ percentage ስንማር ምናስተውሳት 1 over 100 ማለት ነው ይቺ ፐርሰንት ምልክቷ ከመቶኛ ማለት ስለሆነች ከመቶኛ 100ኛ አድርገን እናባዛዋለን ሶ ይቺኛው ፐርሰንት ስንቀይራት r ሲባዛ በ100ኛ r over 100 ስለዚህ እዚህ ጋር over 100 ብለን ካፒታል rን እንተካታለን ማለት ነው ስለዚህ ኢንተረስት እኩል ይሆናል p እዚህ ጋር መጀመሪያ ላይ ስለወጣ ነው መተካት ይሆናል ሲባዛ 3 ሲባዛ 5 ሲካፈል ለ100 አድርገን መስራት እንችላለን እዚህ ላይ ለማካፈል እንድቀለል ሁለቱ ዜሮዎች እዚህ ጋር በሁለት ዜሮ ማጣፋት እንችላለን አሁን ቁጥሮችን የቀሩትን ማባዛት ነው ከታች ዲኒሜተር ወይም ተካፋይ ምን ነው እሱ ስለጣፋን 3 ሲባዛ በ30 90 90 ሲባዛ ለገና በ5 እናደርጋለን 9 ጊዜ 5 40 5 ስለሆነ እቺኛው ዜሮ መጨመር ነው በማባዛት በሚቀለል መልክ አድርገን እናስቀምጣለን ስለዚህ ኢንተረስታችን በአምስት አመት መጨረሻ ባንኩ ወይም እኛ ለባንኩ በኢንቨስትመንት የተበደርነው ከሆነ ምንከፍለው 450 ብር ይሆናል ማለት ነው። ስለዚህ ሂሳብ ትምህርት በቢዝነስ ስራዎች በገንዘብ ስራም ስንሰራ ባንኮቹ ሲያበድሩ ወይም እኛ ደግሞ ወስደን ዲፖዚት ስናደርግ ኢንተረስታችን የምንነሰለበት መንገድ ይሆናል ማለት ነው። እዚሁ አጋጣሚ ቦንድ ለባይም ሲሰራ በቦንድ ህግ 5% ነበረ ከመቶ 5 ብር ማለት ነው። ሶ 5 አመት የቆየ ገንዘብ ከሆነ አሰላላችን ተመሳሳይ ይሆናል። በኮምፓውንድ ኢንተረስት ከሆነ የሚያሰሉላቸው ከባንኩ ጋር ተነጋግረው ራሳቸው ካልኩሌት ማድረግ የሚችሉበት ፎርሙላ አለ። በፎርሙላ መሰረት መተማመን ይቻላል ማለት ነው። ስለዚህ ሂሳብ ከልትልት ኑሯችን ጋር ይገናኛል የሚለው እላችንን ቤት አለ ማለት ነው። እሺ ማለት በጣም እናመሰግናለን። እንግዲህ ለዛሬ ያዘጋጀህልን ጥያቄዎች በጥሩ ሁኔታ ያብራራህልን ያምስተኛውና የመጨረሻው ጥያቄ ጋር ደርሰናል። ተማሪዎች እንግዲህ የዛሬውን ዝግጅት ከመጀመሪያው ጀምራችሁ መከታተል ያልቻላችሁ ኢቲቪ ኪድስ በሚለው የቴሌግራም አድራሻችን ላይ ሊንኮቹን ስለምናስቀምጥላችሁ የዚህን ዝግጅታችንን ብቻ ሳይሆን ሌሎች በህፃናትና ታዳጊዎች ዝግጅት ክፍል የሚዘጋጁ በርካታ አዝናኝና አስተማሪ የሆኑ ዝግጅቶችን እዛ ላይ ማግኘት ስለምትችሉ ተመልከቱት። ከዛ ላይ ማግኘት ትችላላችሁ መልክታችን ነው። እስቲ የመጨረሻውን ጥያቄ አስተውሰን ተመልሰን እንገናኝ።
አስተውሰን ተመልሰን ተገናኝተናል። አሁንም የቀጥታ ስልክ መስመራችን ላይ ተማሪ አለ። ተማሪያችንን እንቀበላለን። ሄሎ ሄሎ ማንን ባል? ተስፋሁን ኮሳና። ተስፋሁን ኮሳህና እንግዲህ የመጨረሻው ጥያቄ ላይ ደርሰናል። አንተም እሱን ነው የምትመልሰው? እሺ ስለዚህ ጥያቄውን መመለስ ትችላለህ። ጥያቄውስ ከመይታይ ድረስ ግን እንዴት ነበር የዛሬ ቆይታችን? እንዴት አገኘኸው? ጥያቄዎቹ እንዴት ነበሩ? አሪፍ ናቸው፣ ተመስጦኛል። ሁሉም ጥያቄዎች ቀላል ናቸው። ቀለዋል። ስለዚህ አብዛኛውን ጥያቄ መልሰሃል ብለን ተስፋ እናደርጋለን። እሺ አሁን ጥያቄውን መመለስ ትችላለህ። እሺ ዘሬ ዳፍ ዘ ቤዝ ኦፍ ራይት ሰርኳሲ ኢን ዘ ሪት 4 ሴንቲሜትር ኢት ኢዝ 8 ሴንቲሜትር ዋት ኢዝ ቶታል ሰርፌስ ኦፍ ኤሪያ ኢን ተርምስ ኦፍ ፓይፕ ነው የሚላል። ኤሪያ ኦፍ ቶታል ሰርፌስ ኤሪያ ኦፍ ሰርፌስ ሲደመር ቱ ኤሪያ ኦፍ ቤዝ ነው። ኤሪያ ኦፍ ሰርፌስ ደግሞ ከሲኤች ጋር ማለትም ሰርካ አፍራት ሲባል ዘ ቤዝ እኩል ነው እና ሰርካ አፍራት ሲደመር ሰርካ አፍራት ቲኤች ወይም ቲኤች ፕላስ ቱ ኢንቱ ፓይ አር ስኩዌር ጋር እኩል ነው ማለት ነው። ስለዚህ ቱ ፓይ አር ኤች ፕላስ ቱ ፓይ አር ስኩዌር ጋር ተማንዳት ያ እንደገና ስናሳጥረው 2 pi r into h plus r ፎርሙላ እንጠቀማለን። ያን በሚጠቀሙበት ሰዓት 2 pi r እናደርጋለን። ሬዲያሳችን ፈተናል 4 ነው። 2 pi r ስናደርግ 8 ሴንቲሜትር pi ይመጣልናል። ከዛ ብራኬት ውስጥ 6 ሴንቲሜትር ሄድ ሰጥቶናል። ቤዙ ደግሞ 4 ሴንቲሜትር ነው። 8 ሴንቲሜትር pi ሲባዛ በ4 ሴንቲሜትር 48 ሴንቲሜትር ስኩዌር እናገኛለን። እንደገና 8 ሴንቲሜትር ሲባዛ በ4 ሴንቲሜትር 32 ሴንቲሜትር እናገኛለን። 48 ሴንቲሜትር ሲደመር 32 ሴንቲሜትር 80 ሴንቲሜትር ስኩዌር እናገኛለን ማለት። ስለዚህ መጣችን ዲ ቲ ነው የሚሆነው 80 ፓይ ሴንቲሜትር ስኩዌር የሚሆነው ማለት። እሺ በጣም በጥሩ ሁኔታ አብራርተህ ትክክለኛው መልስ ሰጥተህናል። በጣም እናመሰግናለን። ሰዓት ስለሌለና ተጨማሪ ሐሳቦችን ያልተቀበልነው ተሳትፎ ግን በዚህ ይቀጥል። ሰላማል። እሺ መምህር እንግዲህ ተማሪዎቻችን በጥሩ ሁኔታ እየመለሱልን የሚጨርሰው ጥያቄ ላይ ነን። ያንተን ተጨማሪ ነገር ንቀል። እሺ እስኪ ልስራውና አሪፍ ነው። ልጆቹ በጣም እንደሚከታተሉ እያየሁ ነው። አሪፍ ተስፋ ነው አይደለ? ፕሮግራሙ ወሳኝ እንደሆነ እየተረዳሁት ነው በዚህ አጋጣሚ። እሺ አምስተኛውና የመጨረሻው ጥያቄ ደግሞ ቀደም ሲጀምር ጂኦሜትሪውን ሲጀምር በፕሌን ጂኦሜትሪ ጀምረይ ነበር። አሁን ደግሞ ወደ ሶሊድ ጂኦሜትሪ ይጃለው ማለት ነው። ይሄኛው ከሶሊድ ፊገሮች መካከል የሚመደብ ነው። ሶሊድ ፊገር የምንላቸው እንግዲህ ሌንግዝ ዊድዝ እና ሃይት ወይም ደግሞ አሁን የሰርኩላር ፓርት ስለሆነ ሰርክሉ እነዚህ ሶሊድ ፊገሮች ከፕሌን ፊገሮች ነው ኮምባይኔሽን ተገናኝተው የሚፈጥሩት። ስለዚህ አሁን ሲሊንደር ስንል ሲሊንደር ቤዞቹ ሰርክል ናቸው። እንግዲህ ሬዲየስ ስንል ይችን የክቧን ይችኛዋን ነው አር ያልናት። ሄይት ስንል ደግሞ ይችኛዋን ነው ወጥን ሄይት ያልነው ሄይት ኦፍ ዘ ሲሊንደር ያልነው እንደዛ አድርገን ነው። ስለዚህ ቶታል ሰርፌስ ኤሪያ ኦፍ ቶታል የተጠየቀ ቶታል ማለት ኤሪያ ኦፍ ዘ ቱ ቤዝስ ፕላስ ኤሪያ ኦፍ ላተራል ነው የጎን ገጹና የቤዙ ተደምሮ የሚሰጠን ጠቅላላ ስፋት ነው። ስለዚህ ኤሪያ ኦፍ ቶታል ስንል ኤሪያ ኦፍ ቤዝ ፕላስ ኤሪያ ኦፍ ላተራል አድርገን ሁለቱን ነው የምንደምራቸው። ስለዚህ ኤሪያ ኦፍ ቤዝ ስንል 2 ፓይ አር ፕላስ ኤሪያ ኦፍ ላተራል ስንል 2 ፓይ አር ኤች አድርገን እንወስዳቸዋለን። ይችኛዋ ሁለት የተጠቀምኳት 2 ፓይ አር ስኩዌር ነች። ይችኛዋ 2 ፓይ አር ስኩዌር አልኩት። ፓይ አር ስኩዌር መጀመሪያ ኤሪያ ኦፍ ሰርክል ነው። ይችን ሁለት የተጠቀምኳት ደግሞ ሁለት ሰርክሎች ናቸው ያሉት ሲሊንደር። ስለዚህ ይችን ሁለት ያደረኳት 2 ፓይ አር ስኩዌር ፕላስ 2 ፓይ አር ኤች ያደረኳት ይችኛዋ ሁለት ስለሆነ ነው ማለት ነው። ስለዚህ እዛ ጋር ጊቨኑ ላይ የመጀመሪያው አር ተሰጥቶናል። ራዲየሱ ዘ ራዲየስ ኦፍ ዘ ቤዝ ኦፍ ዘ ራይት ሰርኩላር ሲሊንደር ኢዝ 4 ይላል። ስለዚህ አሁን ቁጥሮቹን መተካት ነው። 2 ፓይ 4 ሴንቲሜትር ዘ ሆል ስኩዌር እናደርገዋለን ፕላስ 2 ፓይ 4 ሴንቲሜትር ታይምስ ኤች ደግሞ እዚጋ የተሰጠ 6 ሴንቲሜትር ነው። ስለዚህ ይሄኛው ስኩዌር ሲሆን መጀመሪያ ስኩዌሩን ስለምንሰራ 16 16 ሲባዛ በ2 32 ፓይ ሴንቲሜትር ስኩዌር ፕላስ 4 ሲባዛ በ6 ይሄኛው 24 ይሆናል። ሲባዛ በ2 ስናደርገው 48 ፓይ ሴንቲሜትር ስኩዌር ይሆናል። ሴንቲሜትር በሴንቲሜትር ስለሚባዛ
የሚጨርሻው መደመር ነው እነዚህን ስንደምራቸው 80 ፓይ ሴንቲሜትር ስኩዌር ይሆናል እንግዲህ እነዚህን ፎርሙላዎች በመጀመሪያ ድራይቭ እናረጋግጥ ከዚሁ ላይ የክቦቹን እያንዳንዳቸውን ወስደን ላተራል ስንል እቺ ክቧ ስትሰነጠቅ ሬክታንግል ይሆነ ፊገር ነው የምትሰጠን እቺ እነዚህ ሁለቱ ክቦች ይወጡና እቺኛውን ብንሰነጥቃት ሲሊንደር ማለት ልክ እንደዚህ አሁን እንደዚህ ክብ ሲሰራ ልክ ስንሰነጥቅ እንደዛ አይነት ፌስ ነው የሚሰጠን የዚችኛው አርዝመት 2 ፓይ አር ያለው ሰርከምፈረንስ ልጁ ተናግሮታል ሰርከምፈረንስ ኦፍ ዘ ሬክታንግል ዘ ሰርክል ዲስኳልሱ ዘ ሌንግዝ ኦፍ ዘ ሬክታንግል አድርገን ይችኛውን 2 ፓይ አር ብለን እንወስዳታለን ሲባዛ ዊድዝ በሚለው በሬክታንግል በመንተካበት በሲሊንደሩ ግን ማን አለን ሄት ብለን ይችኛውን እንተካታለን እንግዲህ ፎርሙላዎቹ የራሳቸው አመጣጣላችሁ ግን እንዳጠቃላይ አሰራራችን ይሄን ይመስላል ማለት ነው በጣም ጥሩ መምህር በጣም እናመሰግናለን ጊዜያችንም እያለቀ ስለሆነ አንተም ጠቅላላ አድርገ ጥሩ ማብራሪያ ለተማሪዎች ሰጥተሃል እናመሰግናለን በአጠቃላይ ለነበረን ቆይታም እናመሰግናለን ጥሩ ጊዜ አሳልፈናል የመጨረሻ የምትለው ሐሳብ ካለ ባጭሩ ልቀበል እሺ እንግዲህ በመጨረሻ ተማሪዎች ይህ ሐሳብ ትምርትን በሁሉም የትምርት ዘርፍ በሶሻልም ገቡ በናቹራልም ገቡ የሂሳብ ትምህርት መሰረታዊ ትምህርት ነው ለህፃናትም ቢሆን የመጀመሪያ የትምህርት ያእምሯቸው መክፈቻ የሚሆነው የሂሳብ ትምህርት ነው ስለዚህ ወላጆች ትኩረት ሊሰጡት የሚገባ ትምህርት ነው ይሄ በመሆኑ በሁሉም የትምህርት ዘርፍ እንዲሁም በለት ተለት ህይወታችን በኋላ ማድገን ቢዝነስ እንሰራ በቢዝነስ ውስጥ በህይወታችን ውስጥ ስለሚገባ የሂሳብ ትምህርትን ከመጀመሪያው ጀምሮ ትኩረት ሰጥቶ አላማ ብሎ መያዝ ግድ ይላል ማለት ነው ስለዚህ ልጆቻችን በዛው አጋጣሚ የሂሳብ ትምህርት ትኩረት እንድትሰጡት እናሳስባለን። መልክተህን እንደ ሂሳብ መምህርም ጥሩ መልክት አስተላልፈሃል። በጣም እናመሰግናለን ለነበረን ቆይታ እዚህ ስለነበረ ለተማሪዎች ላበረከትከው ነገር እኛ ደግሞ እቺን የምስጋና ወረቀት የምስክር ወረቀት አዘጋጅተናል። እናመሰግናለን መምህር። እኔም አመሰግናለሁ። እሺ ተማሪዎች እንግዲህ ለዛሬ የተዘጋጁልን ጥያቄዎች እየመለስን እናንተም እየተሳተፋችሁ ጥያቄዎቹን አጠቃለናል ዝግጅታችንንም በዚሁ አብቅተናል ስለዚህ ዝግጅቶቻችንን በቴሌግራም አድራሻዎቻችን በዩቲዩብም መከታተል ትችላላችሁ ሳምንት ደግሞ በሌላ በመህር ከሌላ የትምህርት አይነት ጋር መልሰን የምንገናኝ ነው የሚሆነው ተማሪዎች እስከ ሳምንት ሰላም ሁኑ